በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? አሜን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። አሜን። እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን ርዕስ ራስን መካድ የሚል ይሆናል። ቃሉን የምናገኘው በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ በተጻፈው የመጽሐፍ ቅዱስ ክፍለ ምንባብ ውስጥ ነው። አምላካችን ክርስቶስ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዶ በዚህ ምድር በሚዞርበት ጊዜ በመዋዕለ ስጋዌው ካስተማራቸው ትምህርቶች መካከል አንዱ ይሄ ነው። ደቀ መዛሙርቱን የእርሱን አገልጋዮች ማንም ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ በኋላዬ ምን ይበል? ይሄንን ቃል ተናገረ። ክርስቶስን ለመከተል ከክርስቶስ ኋላ ለመምጣት ምን እንደሚያስፈልግ ነው አምላካችን ክርስቶስ ራሱ ለራሱ ደቀ መዛሙርት የነገራቸው። በዚሁ አንጻር ክርስትና ራሱ ምን ማለት እንደሆነ አንድ ክርስቲያንም ምን ተብሎ የክርስቲያንነቱ መለያ ምን እንደሆነም ጭምር ነው እየገለጸ ያለው። ማንም ሊከተለኝ የሚወድ ቢኖር ራሱን ይካድ። አንደኛ መከተል አለ። መከተል ማንን ነው መከተል ያለብን የሚለውን ነው እያሳየን ያለው። ለሐዋርያትም ለነቢያትም አጠቃላይ ቅድስና ላላቸው ለሰማዕታትም በዚህ ምድር ላይ ላሉ ቅዱሳን በአጠቃላይ ለተሰወሩ በግልጽ ተከስተው ላሉ ማንን መከተል እንዳለባቸው ነው የሚያመለክተው። አንደኛ ክርስቶስ የፍጥረታት ሁሉ ምንድነው ፈጣሪ ነው። የፍጥረት ሁሉ ፈጣሪ ነው። አሃዚ ዓለማት በራሁ ነው፣ ዓለምን በመሃል እጁ የያዘ ነው። የፍጥረት ሁሉ መጋቢም ነው፣ ጠባቂም ነው፣ እረኛም ነው። ፍጥረት የሚፈልገውን ሁሉ ማድረግ የሚችል ከሃሌ ሁሉ ነው። ሁሉን ማድረግ የሚችል ማለት ነው። የሚሳነው የሌለ ኃይል ሁሉ በእጁ የሆነ ነው። እሱ ሕይወት ማለት እሱን መከተል ነው፣ ክርስቶስን መከተል። አንደኛ ማንንም ሌላ ሰው መከተል የለበትም። ሌላ ሰው ሐዋርያትን ብንከተል በአንጻር እየተከተልን ያለ ነው ክርስቶስን ነው። ሐዋርያት የክርስቶስ ወኪሎች ናቸው፣ ክርስቶስን የሚገልጹ ማለት ነው። ከክርስቶስ የተለየ ቅድስና የለም። ነቢያትም ክርስቶስ ይመጣልን ያሉት የነቢያት ትንቢት ማዕከላቸው ስለ ክርስቶስ ነው። የነቢያት ትንቢት ዋና ማጠንጠኛው ወይም ማዕዘኑ ወይም መሰረቱ ስለ ክርስቶስ መናገር ነው። ስለዚህ የነቢያትም ዓላማ፣ የሐዋርያትም ዓላማ፣ የሰማዕታትም ዓላማ፣ የመናኞችም ዓላማ፣ አጠቃላይ የቅዱሳን አጠቃላይ ዓላማ ማን ጋር መውሰድ ነው? ክርስቶስ ጋር መውሰድ ነው። ስለዚህ እሱ ምን አለ? ሊከተለኝ የሚወድ ቢኖር ዘያፈቅር። ይሄ የራስ ፈቃድ ነው። ዘያፈቅር ለምንድን ነው የሚወድ ቢኖር ያለው? በተፈጥሮ ለእኛ የተሰጠን ፈቃድ አለ። አሁን ሰው በኃጢአት እየዞረ ከእግዚአብሔር ፈቃድ ውጭ እየኖረ እኔ ከእግዚአብሔር ፈቃድ ጋር መስማማት እፈልግ ነበረ፣ ግን ምን ላድርግ? በተፈጥሮ ከእግዚአብሔር ፈቃድ ውጭ እንደሆን ተደርጌ ስለተፈጠርኩ ምንም አልችልም ማለት አይችልም ማለት ነው። እግዚአብሔር ለእኛ ፈቃድ ሰጥቶናል፣ መርጠን ነው የምናደርገው ማለት ነው። አንዱ ይሄ ሰውን ከሌላ ፍጥረት ልዩ የሚያደርገው ጠባይ ነው። አቅረብኩ ለከ ማይ ወእሳት ደይ እዴከ ኀበ ዘፈቀድከ ነው ያለው። እሳትና ውሃ አቀረብኩልህ። ከነዚህ ከሁለቱ መርጣ አንዱ ላይ ጅር ምን አድርግ ነው? ምርጫው ማጋን ያለው ማለት ነው፣ እኛ ጋን ያለው። አያችሁ፣ ዘያፈቅር ማለት መውደድ የሚነሳው ከምርጫ ነው። ምርጫ ለሌለው ሰው ዘያፈቅር አይባልም። እና የሚወደኝ የሚመርጠኝ የሚፈልገኝ የሚያፈቅረኝ ይህን ማድረግ የሚፈልግ ሰው ቢኖር አለ ይከተለኝ አለ። እኔን ከወደደ ይከተለኝ፣ እኔን ከመረጠ ይከተለኝ፣ እኔን ካፈቀረ ይከተለኝ። ተመልከቱ፣ ሌላ ሰው ይከተል አላለም፣ እኔን ይከተል ነው ያለው። ሁላችንም ክርስቶስን ስንከተል ምን እንሆናለን? አንድ ቤተ ክርስቲያን ራሷ ማጋ ነው የምትሄደው ክርስቶስ ጋር።
ክርስቶስ ጋር አለች እኛን ደግሞ ወደ ክርስቶስ ትጎተተናለች ተወስተናለች ማለት ነው። የቤተክርስቲያን ዓላማ በዚህ ዓለም የሚኖሩ ሰዎችን በሙሉ ወደ ማምጣት ነው፣ ወደ ክርስቶስ ማምጣት ነው። ለምን? የቤተክርስቲያን ራሷ ወይም ተቆጣጣሪዋ ወይም ያሳባ ምንጭ ኢየሱስ ክርስቶስ ነው። ከክርስቶስ ውጪ የሆነች ቤተክርስቲያን የለችም። ስለዚህ አሁን ምእመናንን ባጠቃላይ ወዴት ነው የምትሰበስበው? ወደ ክርስቶስ፣ ወደ ዋናው ራስ ማለት ነው። ወደ ህይወት ምንጯ፣ ወደ እውነት ምንጯ፣ ወደ ድህነት ምንጯ፣ ወደዛ ነው የምትሰበስበው ቤተክርስቲያን። ዓላማዋ ይሄ ነው። ከዚህ ውጭ ወደ ሌላ ቦታ መሄድ የለብንም። ለምሳሌ ሰው አንዱ ወደ ራሱ ዘር ሊሄድ ይችላል። አንዱ ወደ አማራ፣ አንዱ ወደ ወላይታ፣ አንዱ ወደ ኦሮሞ፣ አንዱ ወደ ጉራጌ ሊሄድ ይችላል። ይህን ነው የሚነቅለው ክርስቶስ። አይሁዳውያን ወደ አይሁድነት እንዳይሳቡ፣ አህዛብ ደግሞ ወደ አህዛብነት እንዳይሳቡ። አህዛብን ከአይሁድ ጋር አንድ ያደረገው ማን ነው? ክርስቶስ ነው። የማዕዘን ራስ፣ የማዕዘን ድንጋይ። ዓለምን በሙሉ የሰበሰበው ክርስቶስ ነው። ዘር ለይቶ አንተ እንዲነ አንተ እንዲነ ሳይል ሁሉንም ነው አንድ ያደረገው ማለት ነው። ስለዚህ የሰው ዋና ዓላማ መሆን ያለበት በዚህ ምድር ሲኖር ማንም መከተል ነው፣ ክርስቶስን መከተል ነው። ይሄ ነው እንግዲህ ክርስቶስ እያለን ያለው። አንደኛ ይሄንን ነው የሚያመለክተው፣ ፈቃዳችንን ለክርስቶስ መስጠት እንዳለብንና ወደ ክርስቶስ መገስከስ፣ ክርስቶስን መጓጓት፣ መመኘት፣ እሱን መምረጥ፣ እሱን ማየት። የገላትያ ሰዎች ገላትያ መልእክት ምዕራፍ 3 ላይ ክርስቶስን በፊታቸው እንደተሳለ ሆነው ያዩ ነበረ። እናንተ የገላትያ ሰዎች ሆይ በፊታችሁ ክርስቶስ እንደተሰቀለ ሆኖ ተስሎ አልነበረምን? እንግዲያውስ ክርስቶስን እንዳታዩ አዚም ያደረገባችሁ ማን ነው ብሎ ይክሳቸዋል። እንደገና መጀመሪያ ላይ ምን ያደርጉ ነበረ? ክርስቶስን በፊታቸው ያዩት ነበረ። ስለዚህ አይናቸው የሚጓዘው ወደ ማን ነው? ወደ ክርስቶስ። አያችሁ፣ የአይናቸው ምግብና ያለው ክርስቶስን በማየት ላይ ነው። ነገረ ቤተክርስቲያንን በማየት ላይ ነው። ነገረ ቅዱሳንን በማየት ላይ። በነገረ ቅዱሳን ላይ ማን አለ? ነገረ ክርስቶስ አለ። ለምን? የቅድስና ምንጩ ማን ነው? ክርስቶስ ነው። ቤተ ክርስቲያን ምንድናት እንላለን? ቅድስትናት እንላለን። ቅድስትናት ስንል ከክርስቶስ ውጭ ሆና ቅድስ ልትሆን አትችልም። ቅድስና የተረጋገጠ የሆነው ማን ራሷ ስለሆነ ነው? ክርስቶስ ራሷ ስለሆነ። ስለዚህ የኛ ጉዞ መሆን ያለበት ወደ ማን ነው? ወደ ክርስቶስ። ሊከተለኝ የሚወድ ቢኖር ፈቃድን ጠየቀ ማለት ነው። ሊከተለኝ የሚወድ ቢኖር አለና፣ አሁን እኛ ክርስቶስን መከተል መውደድ አለመውደዳችን የሚለይበትን ሌላ መለያ መጣ። ለምሳሌ አሁን እኛ ክርስቲያን፣ ክርስቲያን ማለት ምን ማለት ነው? ክርስቶስን የሚከተል ማለት ክርስቶሳዊ ማለት ነው። ክርስቶሳዊ ወይም ለራሴ ክርስቶስ፣ ክርስቶስን የለበሰ። ይህ ማለት ምን ማለት ነው? ስንጠመቅ ታውቃላችሁ፣ የቀደመ አሮጌ ሰብእናችንን ከጥምቀት በፊት የነበረውን አሮጌ ሰውነት እናስወግድና አዲስ ሰውነት ነው የምንለብሰው። በጥምቀት የምንለብሰው ማለት ነው። ጥምቀት ራሷ ገንዳ ሕያዊት ማኅፀን ናት። ቅዱስ ያዕቆብ ዘስሩግ እንዳለው ማለት ነው። ሕያዋን የምትባለው ራሱ እሷ ናት። በነገራችን ላይ የመጀመሪያይቱ ሕያዋን መጀመሪያ ቃየልን ወለደች። የወለደችው ቃየል ገዳይ በመሆን የሕያው እናት የሚለውን ስሟን አፈረሰባት። የሆነ ሕያዋን ማለት የሕያው እናት ማለት ነበረ። ቃየል ግን አቤልን ገሎ የገዳይ እናት አደረጋት ማለት ነው። ተመልከቱ፣ ልጇ ቃየልም ሞተ አቤልም ሞተ። ስለዚህ ሕያዋን የሕያዋን እናት እንዴት ትባላለች? ስም ነስታ ነው ማለት ነው። ያዕቆብ ዘስሩግ ለዚህ ነው ሕያዋን ማናት ካላችሁ ጥምቀት ናት እላችኋለሁ ይላል። ከእመቤታችን ጋር የሚገናኝ ምስጢርም አለው። እመቤታችን ሕያዋን ዳግሚት ሕያዋን እንደምትባል ታውቃላችሁ መቼስ። ይህም ብዙ ሊቃውንት በስፋት አስተምረውታል። እና ጥምቀት ነው። ያ ጥምቀት ያለው የት ነው? ቤተ ክርስቲያን ውስጥ ነው ያለው። ስለዚህ ቤተ ክርስቲያን ምን ታደርጋለች? ከቀደመ አሮጌ ሰውነት ትነቅለናለች ማለት ነው። ያረጀ ሰውነታችን ነቅላቅላ አዲስ ሰብእና እንደ ገንዘብ እንድናደርግ ታደርጋለች። ከዚያ ይኸው በጥምቀት ገንዳ ውስጥ ስንገባ የቀደመ ያረጀ ልብሳችን አውልቃ አዲስ ልብስ ታለብሰናለች። የተጠመቃችሁ ሁላችሁ ማንን ለብሳችኋል ነው የተባለው? ክርስቶስን ለብሳችኋል። ስለዚህ ምንድን ነው የምታደርገን ማለት ነው? ክርስቶስን ታለብሰን ለባሴ ክርስቶስ እንድንሆን ታደርገናለች ማለት ነው። አያችሁ፣ ክርስቶስን ታለብሰን እና ክርስቶስን እንደ ልብስ አድርጎ የለበሰ እንደ ጌጥ አድርጎ ያጌጠው እንደ መገለጫ አድርጎ ያኖረው ታሰኘናለች ማለት ነው። ይሄ በጣም አስደናቂው የቤተክርስቲያን ነገር ነው። ግን ይሄን ለማድረግ ምን ይፈልጋል? ፈቃድ ይፈልጋል።
የኛን ፈቃድ መስጠት ማለት ነው። ስለዚህ ለዚህ ነው ዛ ፈቀረን ያለው ይሄን ለማመልከት ነው። የኛን ፈቃዱ የሚሰጠኝ የሚወደኝ የሚመርጠኝ በተክሳንም ከመረጥናት ክርስቶስን ታለብሰናለች። አሁን ክርስቶስን ሁላችንም በጥምቀት ለብሰነው እዚህ ውስጥ ያማኒ የለም። ሁላችንም እንድነን አማኒ ነን። ያ አንዲ በተክሳን ልጆች ነን። ግን እምነታችን ክርስቶሳዊ መሆኑ ወይም እምነታችን ክርስቶስን በመውደድ ላይ የተመሰረተ መሆን አለመሆኑ የሚረጋገጠው አሁን ሁለተኛ በገለጸው አነጋገር ነው። የሚወደኝ ይከተለኛልና እንዴት ሆኖ ሚለውን ሲመለስ ምን አለ? ራሱን ምን ያድርግ? መልሱ እስኪ ራሱን ምን ያድርግ? ይካድ። ሁለተኛ ነጥብ ነው ማለት ነው። ፈቃዳችንን ሰጥቻለሁ እኔ ለክርስቶስ ፈቃድ እየሰጥቻለሁ ክርስቲያን ነኝ ካል የክርስቲያንነት ወቃ መለያው ይሄ ነው። ራስን መካድ። ራሱን ያልካደ ሰው ክርስቲያን የመባል ብቃት የለውም። ክርስቲያን የሚለው ስም ይሸከም ይችላል። ክርስቲያን የሚለው ስም የተሸከመና ክርስቲያን የሆነ አንድ አይደለም። ታውቃላችሁ አይደል? ወይም የቤተክርስቲያን አባል የሆነ አባል ማለት አሁን የዚህ ደብር ሰበካ ጉባኤ አለ። የሰበካ ጉባኤ አባል የሆኑ አካላት እናት አባቶቻችን ምን ያወጣሉ? ደብተር ያወጣሉ። እና የሰበካ ጉባኤ አባል ሆነው የሚሰጣቸው የራሳቸው መታወቂያ አለ። የዚህ ደብር ሰዎች ናቸው ተብሎ ማለት ነው። እነዚያ ሰዎች በሰበካ ጉባኤ በዚህ ተይዘው የዚህ ደብር አባላት ናቸው ስለተባሉ ክርስቲያኖች ናቸው ማለት ይችላል? ወይም እውነተኛዎቹን ክርስቲያኖች ሊወክሉ ይችላሉ? አይችሉም። የሚወክሉ ሊኖሩ ይችላሉ ግን የሰበካ አባል የሆነ ሁሉ እውነተኛ ክርስቲያን ነው ማለት አይደለም። የእውነተኛ የክርስቲያንነት መለያው የሰበካ ጉባኤ አባል የሚሆን ወይም መሆናችን የሚያረጋግጥ ካርድ መያዝ አይደለም። እሱ ምድር ላይ ያለውን ሰው ለመቁጠር የሚደረግ ነገር ነው። ዋናው ጉዳይ ምንድነው? የቤተ ክርስቲያን እውነተኛ አባል መሆን የሚረጋገጠው ራስን በመካድ። መዝጋቢው ራሱ ላይሆን ይችላል። በነገራችን ላይ እየቀደሰ የቤተክርስቲያን አካል ላይሆን ይችላል። እየቀደሰ ንስሐ እየሰጠ ላይሆን ይችላል። ጳጳስ ሆኖ ላይሆን ይችላል። ቄስ ሆኖ ላይሆን ይችላል። ዲያቆን ሆኖ ላይሆን ይችላል። ምዕመንም ሆኖ ላይሆን ይችላል። መሆኛ ዋና መለያው ራስን መካድ ነው። ራሱን ያልካደ ጳጳስ፣ ራሱን ያልካደ ቄስ፣ ራሱን ያልካደ ዲያቆን፣ ራሱን ያልካደ ምዕመን ክርስቲያን ሊል አይችልም። ስም የያዘ ሊሆን ይችላል እንጂ ራሱ ግን ሊሆን አይችልም። ራሱ ሊሆን ይችላል። ዋና መለያው የክርስትና ራስን መካድ ነው። ስለዚህ አሁን እኛ ምን ጠይቀው ራሴን ክጃለሁ ወይስ አልካድኩም በሚለው ነው። ራሴን ክጃለሁ ወይስ አልካድኩም፣ ክርስቲያን እንዲያሰኝ የሚያደርገውን ነገር አደርጋለሁ ወይስ አላደርግም ነው። ምናልባት ራስን መካድ ነው ክርስቲያን የሚያሰኘው ሲባል ምንድነው ራስን መካድ? ጽፍን ሆነ ራሳቸውን የካዱ ናቸው ክርስቲያን የሚባሉት ከተባለ ምንድነው በራሱ ራስን መካድ የሚል ጥያቄ ያስጠይቃል። ከስተይካል ቅዱስ ያንስ አፈወርቅ እዚህ መልስ ምንድነው ግን ራስን መካድ ይልና እንደዚህ ይላል። ራሱን የካደ ማለት ፊዚካሊ በአካል በሚታየው በውጫዊ አካሉ ላይ ለሚደርስ ማንኛውም መከራ የማይሰቀቅ ማለት ነው ይላል። የማይሰቀቅ ማለት ነው፣ በአካሉ ለሚገጥመው መከራ ማለት ነው። ምንም የማይሰቀቅ ማለት ስጋው ላይ የሚገጥም መከራ ላይ ሰማዕታት ይታረዳሉ፣ ይፈጫሉ፣ ይቃጠላሉ፣ ይደበደባሉ፣ በውሃ ውስጥ ይቀቀላሉ። የማይደረጉት ነገር የለም። ክርስቲያን ማለት እንደዚህ ነው። ራሱን የካደ ማለት ይሄ ነው። በቃ ስለ አካሉ የማያስብ ስለ ስጋ አካሉ ማለት ስለ አካሉ ለምን መከራ ይመጣብኛል ብሎ የማይሰቀቅ መከራን ለመቀበል የሚጓጓ የሚወድ የሚመርጥ ማለት ነው። ታውቃላችሁ፣ እስከዚያ ድረስ ትክክለኛ ክርስቲያን ማለት ይሄ ነው። በህይወቱ ውስጥ መከራ የሚጠላ ሰው ክርስቲያን ተብሎ አይጠራም። እንዲያውም ዮሐንስ አፈወርቅ እንደዛ ነው የሚለው፣ ማንም ሰው ያለ መከራ ክርስቲያን አይባልም። አትናቴዎስ ደግሞ መከራ ከሌለ ድህነት የለም ራሱ ይላል። ለምን? ቅዱስ ጳውሎስ ተናግሯል። ቅዱስ ጳውሎስ የሐዋርያት ሥራ ምዕራፍ 14 ቁጥር 22 ላይ መዳን የምንችለው እንዴት እንደሆነ ማለት ነው። በብዙ ጻማ ወድካም ሀለወነ ንባ ውስተ መንግስተ እግዚአብሔር ይላል። በብዙ መከራና ስቃይ ወደ እግዚአብሔር መንግስት እንገባ ዘንድ አለን። መንግስተ ሰማያትን ከፈለክ መከራ አትሰቀቅ፣ ተቀበል ነው። መከራ አይምጣብኝ፣ ረሃብ አይምጣብኝ፣ ሰይፍ አይምጣብኝ፣ መናቅ አይምጣብኝ፣ ውርደት አይምጣብኝ የምትል ከሆነ ክርስቲያን አይደለም። ራስን መካድ ማለት ይሄ ነው። አንዱ በአካላችን ሊገጥመን ፈተና ምንም ሳንሰቀቅ መቀበል ማለት ነው። ሰማያታትን ታያቸዋላችሁ፣
ለመታረድ ሲሄዱ ፊታቸው ቡግ ያለ ይበራ ነው የሚሄደው አይደንከ አሁን እነዚያን ክርስቲያኖች አይተን እኛ ክርስቲያንን ከነሱ አንጻር ስናይ ከነዚህ ያሰማ ሌላውን ተውት በ21ኛው መቶ ክፍለ ዘመን አሁን ያየናቸው እነዚህ የሊቢያ ሰማይታት እንዴት ሳይሰቀቁ ያን መከራ ታግሰው ስም ብለው ጸጥ ብለው ሊሄዱ ቻሉ? አይሱስ ያደረገውን አይታችኋል? ቃራጆቹ ጭምብል ለብሰዋል፣ ፊታቸው ሸፍነዋል። ታራጆቹ ወይም መከራ የሚደብሽን ጉጥ የሚመቱት እነዚህ የሰማታት ግን ፊታቸው አልተሸፈነም። እና ፊታቸው ላይ ፍርሃት የለም፣ ላብ የለም፣ መንቀጥቀጥ የለም። በቀደስ በድፍረት ነው የሚሄዱ። ተቀላቸው ተቀዳቸው ለክርስቶስ ሰጥተዋል፣ ራሳቸውን ክደዋል። ተመልከቱ፣ ሲፍቀጥ ብለው መከራውን ሳይፈቀቁ ይሄዳሉ። እነዚያ ግን ፊታቸውን ሸፍነዋል። እና ቢቢሲ ላይ ምን ቀርቧል? አይሲሶች ፈርተዋል፣ አራጆቹ ፈርተዋል፣ ታራጆቹ ግን አልፈሩም ይላል። መከራ እየገጠማቸው ያሉ ሊሞቱ የሚሄዱት አልፈሩም። አራጆቹ ምናልባት ፊታቸውን የሸፈኑት ፍርሃታቸውን እንዳንሳለቅባቸው ብለው ይመስለኛል። ፊታቸውን ሸፈኑ፣ አያቸው፣ ደበቁ ራሳቸው። እና ክርስቲያን ማለት እንደዚህ ነው። ማንኛውንም መከራ፣ ማንኛውንም ፈተና፣ ማንኛውንም ውጣ ውረድ፣ ማንኛውንም ንቀትና ይሄ ውርደት ይሄን ለመቀበል ቀጥ ብሎ መሄድ ማለት ነው። ራሱን የናቀ ማለት ይሄ ነው። መከራን ለመቀበል ወዲህ ወዲያ ማይል ለመከራ ዝግጁ የሆነ የሚፈጥን ማለት ነው። የሚፈጥን ልክ እንደ ብዙ ሰማያታት አሉ በዚህ የሚገለጹ ማለት ነው። እና ነቀፋን የሚወዱ እናሁም ስንት ሊቃውንት አሉ፣ ስንት አበው አሉ። ነቀፋ ሲቀርባቸው እግዚአብሔር እንደተዋቸው አድርጎ የሚያስቡ አባቶች እንዳሉ ታውቃላችሁ። እግዚአብሔር ትቶኛል የሚሉ ማለት ነው። እንዲህ የሚሰድባቸው ሲጠፋ እኮ ነው። ሰው ሲሰድባቸው የሚሰድባቸውን ሰው ቃል እየታገሱ በቁየት ዋጋ የሚያገኙ ቅዱሳን ገዳማውያን እነ አባ አርሳኒዎስ፣ እነ አባ መቃርስ፣ እነ አባ አንጦንስ፣ እነ አባ ጳውሊ፣ እነ ዮሐንስ አጢር ብዙዎቹ በዚህ ውስጥ የኖሩ ናቸው። እነ አባ አጋቶን ደግሞ በአፋቸው ድንጋይ ጎርሰው የኖሩ ናቸው። ለብዙ ዘመን ገዳም ገብተው ባት ዘግተው ግን ደግሞ ከአንደበቴ ክፉ ብናገርስ ብለው ራሳቸውን ክደው ይገርማል። ለ3 ዓመት ድንጋይ ጎርሰው በገዳም ይኖሩ ባት ዘግተው ማለት ነው። እና የሚሰድባቸው ሲመጣ የሚያደንቁ ልክ ነ እኔ ኃጢአተኛ ነኝ፣ እኔ አመንዝራ ነኝ፣ አባዳቱን አመንዝራው አቤት፣ አባዳቱን ሌባው አቤት እያሉ የሚቀበሉ በደስታው ነው። እንዴት ያሉ ጀግናዎች ናቸው እነዚህ! እነዚህ ናቸው ራሳቸውን የካዱ የሚባሉት። ክርስቲያን ማለት እንደዚህ አይነት ክርስቶስን ብቻ እያሰበ ራሱን ፈጽሞ የካደ። ለምን አሁን እኛ ብዙዎቻችን ትልቅ ድክመታችን ራሱ እዚህ ላይ ነው ያለው። የሚሰድበንን ሰው አንታገሰው ማለት እንታገሳለን። ወዲያው ነው የምንፍገመገመው። ይሄን ምን ተከተከ አይደል? ወዲያው ምን ተከተከ። እንዲያው እኮ አሁን የዚህ ዘመን ደግሞ ኦርቶዶክሳውያን በኢትዮጵያ በተለይ ያሉት በአፋችንም እንተከተካለን አይደል? ይሄ ማውራት ዝም ብሎ መንጫጫት፣ እሱ እኮ ልክ ይሄ ይሄ ምን ውሃ ጨምረው በድስት አድርገው ወይም በሆነ ነገር አድርገው ምድጃ ላይ የሆነ እሳት ላይ ሲያስቀምጡ ሲፈላ ምንድን ነው የሚሆነው? ይተከተካል አይደል? ልክ እንደዚያ ማለት ነው። ኃጢአት ውስጣችን ሲያቃጥለ ቀባጣሪ ዝም ብሎ ምጮ ማለት ብዙ ማውራት፣ ብዙ መንጫጫት፣ ምናምን ኮመንት መስጠት የዚህ ዘመን መለያው ነው። ምንድን ነው ይሄ ዘመነ ንግግር ልብንለው ይሻላል ይመስለኛል። በቃ ዝም ብሎ ነው የሚያወራው። የሚያውቀው የማያውቀውም ያወራል። ሁሉም አሳቢ ይሰጣል። ቄሱ እንዴት እንዲሆናል፣ ጳጳሱ እንዴት እንዲሆናል፣ ለምን እንዲህ። ሰይጣን ይህን ይወደዋል ታውቃላችሁ። እኛ የራሳችን ህይወት ማናይ ከሆነ ትክክለኛ፣ በነገራችን ላይ ትክክለኛ ክርስቲያን አንድ የሚለየው በዝምታው ነው። ጽሙና ማለት ነው። በጣም ዝም ነው የሚለው፣ ረጋ ያለ ነው። ከዚያ ዲሰርንመንት ይባላል፣ መለየት ማለት ነው። ለይቶ ያውቃል፣ መች መናገር እንዳለበት፣ እንዴት መናገር እንዳለበት ያውቃል። የሚያጠቃው በሽታን ነው፣ ሰውን አያጠቀም። የሰውየውን በሽታ፣ ያስተሳሰቡን በሽታ፣ ያመለካከቱን በሽታ እሱን ያጠቃል። አላማው ሰዎችን ማዳን ነው እንጂ መውጋት አይደለም፣ ማቃጠል አይደለም። እንደዛ ያደርግ። እዚህ ክርስቲያኖች ራሳችንን በዚህ መንገድ ቀስ ብለን እንፈትሸው። ሰማዕታት እሳት ውስጥ ከገቡ፣ ሰማዕታት በውሃ ከፈሉ፣ ሰማዕታት በመንኮራኩር ከተፈጩ፣ ሰማዕታት በመጋዝ ከተተረተሩ፣ ሰማዕታት አካሎቻቸው ከተበተነ፣ ያን ሁሉ መከራ ለክርስቶስ ብለው ከተቀበሉ፣ እንግዲያውስ እኛ የሚገጥመንን አንዳንድ ስድብ፣ የሚገጥመንን አንዳንድ ትችት፣ የሚገጥመንን አንዳንድ ሐሜት መታገስ የሚያቀተን ለምንድን ነው? የክርስትና መለያ ነው። ክርስትና መለያው መታገስ ነው።
ክርስቲና መለየ ዝም ማለት እኮ ነው። ክርስቲና መለየ አለ መቀባጠር እኮ ነው። በአግባቡ መናገር ነው ክርስቲና መለየ። ራሳቸው ይካዱ አለ። ያንዱ ነው ራስን መካድ ማለት ይሄ ነው መከራን። ሁለተኛው ራስን መካድ ምንድነው? አሁን እኛ ዛሬ ላይ ሆነን ስለ ነገ እናስባለን አይደል? አናስብም እናስባለን። ግን ነገን እናቃለን። ስለዚህ ምን ልንሆን ነው ማለት ነው? ሐሰተኞች ነቢያቶች ልንሆን ነው ማለት ነው አይደል? ማናቅ ሆነ ስለመኖራችን ስለማናቀለት ጉዳይ ምን እንጨነቀው ሆነ ማለት ነው። ሳለይ ሰው እንዲህ ብሎ ሊያስብ ይችላል። የሆነ መከራ ላይ ሲኖር ከመችመች መተው ሊገሉኝ ይችል ይሆናል፣ ከመችመች መተው እንዲህ ሊሆን ይችል ይሆናል፣ ይሁን እንዴት ግን ቀያል ማለት ነው። እና እንዲያል በጣም በአደገኛ ስጋት ውስጥ ምንኖር ሰዎች አለ። ምን አይነት መከራ፣ ምን አይነት ረሃብ፣ ምን አይነት ስደት፣ ምን አይነት ሞት፣ ምን አይነት በሽታ ይገጥመኝ ይሆን ብለን አሁን ኮሮና ሲገባ እዛ አውሮፓ ውስጥ እያለ ኢትዮጵያ ውስጥ ኮሮና ሳይገባ በሀሳብ የታመመ ሰው እኮ አለ ታውቃላችሁ። እንዴ ኮሮና በአካል ፊዚካሊ በአካል ስለያዘ ብቻ ነው እንዴ? አሁን ሰዎች በጣሊያን ላይ ኮሮና በገባ ጊዜ ራሳቸውን ከፎቅ እየወረወሩ የጣሉት ለምንድን ነው? ኮሮና ሳይዛቸው እኮ ነው አልያዛቸው። ቢይዛቸው ታክመው ምናልባት ቆይተው ሊያገግሙ ይችሉ ይሆናል፣ ግን ራሳቸውን ከፎቅ ላይ ወረወሩት። ለምን? አስተሳሰባቸውን ኮሮና ወጋው፣ አካላቸውን ሳይዝ ማለት ነው። ልክ እንዲህ ነው የሚሆነው። ሀሳባችን ከተወጋ ቀጫጫ ነው የምንሆነው። የማሰብ ብቃታችን በጣም ጠባብ ነው የሚሆነው፣ በጣም ጠባብ። ያን ጊዜ እንፈራለን፣ እንወዛገባለን፣ እንደነግጣለን፣ እንርዳለን። ከዚያ በኋላማ የማናደርገው ነገር ራሳቸው የሚያጠፉ ሰዎች ራሳቸው የሚያጠፉት ለምንድን ነው? ሁሉ ነገር እኮ ጠባብ ሆኖ ስለሚታያቸው ነው። ታውቃላችሁ፣ ሁሉም ጠባብ። በቃ የእግዚአብሔር ኃይሉ፣ የእግዚአብሔር መግቦቱ፣ የእግዚአብሔር ጠብቆቱ፣ የእግዚአብሔር ቸርነቱ፣ የእግዚአብሔር ማዳኑ፣ ከሰማየ ሰማያት መውረዱ፣ መከራ መቀበሉ በሙሉ ጠባብ ሆኖ ነው የሚታያቸው። ዝግት ይላል። ታውቃላችሁ፣ አይነ ልቡናቸው ጭልም ይልባቸዋልና ሚሻለው መሞት ነው ያሰኛቸዋል። ያን ጊዜ ሁሉም ነገር ድብልቅልቅ ብሎ ያዩታል። የክርስቶስን ብርሃን በመጣባቸው ያሳብ ጨለማ ይሸፍኑታል። ከዛም በኋላ ይርዳሉ። በቃ ራሴ ማጥፋት አለብኝ፣ ስንት መከራ መጣብኝ፣ እናቴ ናቀችኝ፣ አባቴ ናቀኝ፣ ትምህርት ቤት ስገባ ትምህርት አልሆናለኝ፣ ጓደኞቼ ናቁኝ፣ ገፉኝ፣ ምበላው የለኝ፣ ምጠጣው የለኝ፣ ምለብሰው የለኝ፣ እንግዲያውስ እኔ ምን አደርጋለሁ፣ አልጠቅምም ይሉና ራሳቸውን ወደ ማጥፋት ይሄዳሉ ማለት ነው። ግን ራሳቸውን ይካዱ አለ። ስለ ወደፊት ማሰብ ያለብን መሰረቱን እግዚአብሔር ላይ አድርገን ነው። እስኪ ተናገሩ፣ ማን ላይ አድርገን? አዎ፣ መሰረቱ እሱ ነው። የወደፊቱን መጻዩን የሚያውቀው በአግባቡ ማን ነው? እግዚአብሔር ነው። ለነቢያት መጻዩን የሚገልጸው እሱ ነው። ለነቢያት የሚገልጸው እውነተኛ ክርስቲያን ከሆን ይገልጽልናል፣ መች ምን እንደምንሆን ማለት ነው። ይገልጽልን ይችላል እግዚአብሔር። ከእግዚአብሔር የተናጋች መጪ ህይወት ወይም እግዚአብሔርን መሰረት ያላደረገች እቅድ፣ አሁን ለምሳሌ ስናቅድ ራሱ እግዚአብሔርን መሰረት ሳናደርግ የምናቅደው እቅድ በሙሉ የቅዠት፣ የፍርሃት፣ የጭንቀት፣ የረብሽ፣ የድንጋጤ ምንጭ ነው የሚሆነው። እቅድ ራሱ ሲታቀድ መሰረት ማድረግ ያለበት እግዚአብሔር ነው። በህይወታችን በማንኛውም የህይወት መስመር ላይ እግዚአብሔርን መሰረት ማድረግ በማንኛውም ማለት ነው። እግዚአብሔር የሌለበት ህይወት አይጣፍጥም፣ ምንም ጣዕም የለውም። ስለዚህ ህይወታችን መቃኘት ያለበት በእግዚአብሔር ነው ማለት ነው። ማዕከሉ እግዚአብሔር ነው። ለምሳሌ አሁን እኛ ኦክሲጅን እየተቀበል ካርቦን ዳይኦክሳይድ እያወጣን ነው የምንኖረው አይደል? ነው አይደለም? ግን ኦክሲጅን የምናገኘው ከምንድን ነው? ከእጽዋት አይደል? ማን ነው እጽዋትን ለእኛ ኦክሲጅን እንዲሰጥ ያደረገው? ያለ ኦክሲጅን መኖር እንችላለን? አንድ ሰዓት ሰው ያለ ኦክሲጅን መኖር ይችላል? ታዲያ አንድ ሰዓት ተው 30 ደቂቃ መኖር እንችላለን? 30 ደቂቃ ያለ ኦክሲጅን መኖር የማንችል ከሆነ ከእጽዋት ኦክሲጅን እያወጣ የሚያስተነፍሰን አምላክ የፈለገ መከራ ውስጥ ብንሆን፣ የፈለገ ጭንቅ ውስጥ ብንሆን፣ እንዲያውም አንተ ጭንቀታም፣ አንተ ብስጩ፣ አንተ ፈሪ ብሎ ሳያጠፋን ከእጽዋት ኦክሲጅን እየሰጠ እያስተነፈሰ የሚያኖረን አምላክ ሊመሰገን አይገባው? ይገባዋል እግዚአብሔር። ስለዚህ ወደፊትን ስናስብ ማሰብ ያለብን በመጨነቅ አይደለም፣ በመፍራት በመደንገጽ አይደለም። ማሰብ ያለብን እግዚአብሔር ላይ መሰረቱን በማድረግ ነው። ራሳቸውን ይካዱ የሚለው ይሄ ነው። ስለ ወደፊት በራስ ፍልስፍና፣ በራስ እውቀት፣ በራስ ጥበብ። አሁን ትምህርት ቤት ተማሪ ሲማር አሁን በዚህ በሚቀጥለው ዓመት ፎር ዓመት ይላል። ጥሩ ነው ይሄ፣ መጥፎ እቅድ አይደለም። ግን እግዚአብሔር ቤተክርስቲያን እሳ ምን መሆን ትፈልጋለህ? ምን መሆን? ለምሳሌ ንስሐ አልገባው እንደሆነ ንስሐ መግባት አለብኝ። ስጋውን ደግሞ ይሄን ታቅዳለህ?
እድ ማጣቀድ ከሆነ በነገራችን ላይ ዲያብሎስ ብዙ ጊዜ የሚደበድበን እኛ ባያዝ ነው በትር ነው በራሳችን ዱላ ማለት አሁን ትምርት በራሱ አጥያት አይደለም መማር ያስፈልጋል አይደል ያስፈልጋል ግን ማወቅ ያለብን ትምርት የቀለም ትምርት ግን ምንኑን ዕቀት ነው እስኪ ምንኑን በል የተናቀ ማለት ነው የተቀደሰ አይደለም የተናቀ ነው ታቀላችሁ ኬሚስትሪ ብትማር ምናምን ፊዚክስ ብትማር ባዮሎጂ ብትማር that is a knowledge of hell የተናቀ ዕውቀት ነው የሚባለው የተናቀ ይሁንክ የተቀደሰ ዕውቀት የሚገኘው ከመጽሐፍ ቅዱስ ብቻ ነው ከመጽሐፍ ቅዱስና ቅዱሳን አባቶቻችን ከጻፉ ከዚያ ውጪ ያለው በሳይንቲስቶች የተገኘ በብዙ ምን ነው የሚባለው እንግዲህ አው ስታዲያ ምን ነው የተናቀ ዕውቀት የተናቀ ዕውቀት ጭንቅላትን ለማሸከም እንደመጨነቅ ያለ ምን በእውነት ምን ኃጢያት አለ ምን አለ በእውነት ሰው ለጽድቅ አይጨነቅም ለቅድስና አይጨነቅም ቤተክርስቲያን ላለመሄዴን እስከዛሬ ድረስ ቤተክርስቲያን ላለመምጣቴ ላለማስቀደሴ ላለመጾሜ ላለመማሬ እንዴት ነው ማልፈራው እንዴት ነው ማልደነግጠው እንደ ቅዱስ አትናቴዎስ ማነ ቅዱስ አግናጤዎስ ምንድነው የሚያስፈራ ሲባሉ እኔ የሚያስፈራኝ በዋናነት በፍርድ ጊዜ በክርስቶስ ፊት ስቆም ምን እንደሚፈርድብኝ ሳስብ እጨነቃለሁ ይላል ያ ታላቅ ሊቅ እኮ ነው ታላላቅ ሊቃውንት የሚፈሩት ይሄን ነው ተቀላጭ የሞቴን ለተባሰብኩ ጊዜ ፈራለሁ አሁን የት ይሄዱ እኔ ኃጢያተኛው ይላሉ እንጂ በጣም ብዙ ሊቃውንት እንደዛ ነው የሚሉት ራሳቸውን ፈጽሞ ስለካዱ ማለት ነው ስለካዱ አካላቸው ለክርስቶስ ፈጽሞ ስላስገዙ በመንፈሳዊነት ብቃት ውስጥ ስለሚዞሩ በጣም ይገርማል ስለዚህ ክርስቲያኖች የወደፊት ህይወታችን ማዕከል ማድረግ ያለበት ማለት ነው ክርስቶስ ላይ ነው እግዚአብሔር ላይ ማዕከል ለምን ብንሞት እኮ እዚህ ምድር ላይ የምናረገው ነገር በሙሉ ቀሪ እኮ ነው ዶክተር ብንሆን ፕሮፌሰር ብንሆን ኢንጂነር ብንሆን ዋቴቨር ኢትስ ምንም አይደለም ምንም ብንሆን የእግዚአብሔር መንግስት የሚያስወርስ ስራ ከሌለ ሲኦል ገቢ ልንሆን ነው ታዲያ ሰው ማሰብ ያለበት ስለየትኛው ነው ምናልባት ደግሞ ሰይጣን እንዲሚል ጥያቄ በጭንቅላታችን ሊያንኳኳ ይችላል አይ ምን እንደው ትኖራለህ ተወለድክ ትኖራለህ ከዚያ በኋላ ትሞታለህ ህይወት ይብድ ከሞት በኋላ ምን ይወጣለህ ደግሞ ሊል ይችላል እሺ ጥሩ ከሞት በኋላ ህይወት የማይኖር ከሆነ እኛ አሁን ምን ኖረው ሰዎች እንድንኖር ያደረገን ማን ነው ጥያቄ ሳይንስ ይመልስልን እስኪ እንድንኖር ያደረገን ማን ነው በማህፀን ውስጥ ጽንስ ሲፈጠር ሳይንስ መጥቶ ጭንቅላት አይን ጆሮ ገጣጥሞ ነው ጽንስ የሚወጣው በማህፀን ውስጥ ጽንስ ሲፈጠር ስንት ቀን ነው የሚቆየው ስንት ወር ነው የሚቆየው 9 ወር ከ5 ቀን ማን ነው የወሰነው ይሄን ሳይንስ ነው 10 ወር ማድረግ አይችልም እግዚአብሔር ታዲያ ሳይንስ ሊያደርግ የማይችለው ልገልብጥ ቢልኩ አይችልም ተቀላጭ 6 ወር ላድርግ ላይችልም ተቀላጭ ሳይንስ በጣም ደካማ ነው የሰውን አይምሮ እየበረዘ ከእግዚአብሔር እየለየ እያራቆተ ያለ አንድ ነገር ነው በነገራችን ላይ ሳይንስ ሁሉም ደካማ ነው ማለት አይደለም ግን አብዛኛው ወደዛ ይመራል ስለዚህ ክርስቲያኖች ከማይጸን ጀምሩ ያውም እኮ በማይጸኑ ጽንስ ሲቀመጥ ተገልብጦ እኮ ነው በጭንቅላቱ ህፃናት ሲወለዱ ታያላችሁ ጭንቅላታቸው ነው የሚወጣ አይደል መጀመሪያ እንዴት አይገርምም ገና ሲወለዱ ነው ደግሞ ወደ ማልቀስ የሚወጡት እንደው ሳስበው ይህ ምድር የሚያስለቅ ብዛው ይሻላል መሰለኝ ተገልብጦ እናንተ ተገልብጦ በጭንቅላታችሁ መቀመጥ ትፈልጋላችሁ አሳቅቅም ስታስቡ እዛው በጭንቅላት ተገልብጦ ሲኖር አልቅሶ አያውቅም እኮ ታውቃላችሁ ምናልባት ዮሐንስ መጥምቅ ነው ደስ አለው የተባለው አይደል አው ደስ ይላቸው ይችላል የሚቤታችን የቅዱሳን የጻድቃን ቃል ሲሰሙ ማለት ነው ከዚያ ውጭ ግን ወደዚህ ዓለም ሲመጡ በለቅሶ ነው የሚቀላቀሉት ታዲያ እያለቀስን የምንቀላቀላትን ዓለም ካልሳኩብሽ ካልጠጣውብሽ ሪላክስ ሊነፍ ካልሆንኩብሽ ምንድነው ይሄሱ የፈለኩትን በልቼ የፈለኩትን ጠጥቼ ዶክተር ወኘብሽ በቃ አኖራለሁ እንዴ ያለ ጅልነት አለ እንዴ ገዛን የሌላት ዓለም ራስ እኮ በጣም ፈጥሳለቅብን አይቀርም ክርስቲያኖች ስለዚህ አሁን ቆም ብለን ህይወታችን ነው ማሰብ ያለብን ወዴት ነው ህይወቴን ያደረኩ ያለሁት ምን ላይ ነው አይምሮዬን የተከልኩት መሰረቴ ምንድነው ለቤተክርስቲያን ትምህርት ምንድነው ያለኝ ፍላጎት በነገራችን ላይ ለቤተክርስቲያን ትምህርት ያለን ፍላጎት ለክርስቶስ ያለን ፍላጎት የሚያሳይ ነው አንድ ሰው ስለ ነገረ ማርያም መማር ሲፈልግ ስለ ማርያም ማወቅ ፈልጋለሁ ማለት ነው ነገረ ማርያም የሚሰጥበትን ትምህርት መማር ሲያቋርጥ ደግሞ ስለ ማርያም ሰለቸኝ አልፈልግም ማወቅ አትንገሩኝ ይብቃ እንደማለት ነው ታቃላችሁ ስለዚህ አንድ የክርስትና መለያ ምንድነው ትምህርት መማር ምን አይነት ትምህርት የቤተክርስቲያን ትምህርት መማር የቤተክርስቲያን ትምህርት ልንማር ደግሞ ስንል የሚመጣብን ሌላ መከራ አለ አይደል እንዴ ፈተና አለ አሁን ሰው መጽሐፍ ቅዱስን ሊያነብ ይገልጠው ይፈትነዋል አብዛኞቻችን ልቦለድ ስታነቡ ግን ይፈትናችኋል
አንባስ ተቀላጭ ደስ ብሏችሁ ነው አመጣነው ፊልም ስናይ ከለከለናል ሰይጣን ታጅሬ እኮ ይወዷል ይሄንን ተከታ እንዴ ያንንም አንድና ተከታታይ ፊልም ቢኖር እስከ 6 ሰዓት እንድናይ እስከ 7 ሰዓት ያረጋግናል ልክ ስለ ነገረ ክርስቶስ የሚነገር ነገር ሲመጣ እንቅልፍ ያመጣብናል አያችሁ እንዴት እንደሚያደርገን ልክ መጽሐፍ ቅዱስ ይከፈት እንቅልፍ ያመጣብናል ኤፍሬም ሶራይ እንደዚህ ነው ያለው ዲያብሎስ የሚፈትን መሆኑን እወቅ ቅዱሳት መጻሕፍትን ለማንበብ በሚከፍትበት ጊዜ እንቅልፍ ያመጣብሃል ይላል ዲያብሎስ አባጀሮ እና የተቀደሰ ነገር ልታረክ ስትል የሚያመጣብን እንቅልፍና ድክመት እንዴት ነው ማምለጥ ያለብን ለምሳሌ መጽሐፍ ቅዱስ አነብ እንቅልፍ የሚያመጣብህ ከሆነ ይላል አምነ እግዚአብሔር ከዚህ ያለቀኛል ብላ ይላል አይምሮን መጻፍ ላይ አስተኛው እባክህ ጌታዬ ሆይ በቃል አይምሮዬ ውስጥ ገብቶ የሚያደክመኝን ሰይጣን አርቅልኝ ብለ አይምሮን በቃል ላይ አሳርፈው ይላል ያን ጊዜ እንቅልፍ መንፈስ ይርቅልሃል ይላል መቼስ አሁን ቢገብታችሁ ይሄ እንደማታረጋላችሁ ያው በዛው ትራስ አርገን ነው የሚያምን ከተረው ሳስበው ማለት ነው ለምን በእምነት ነው ያሚደረገው እምነት ይፈልጋል ያ ከውስጥ የሆነ እምነት ማለት ትጋት ይፈልጋል እንጂ ስንፍና አይደለም ሙክሬ አቃተኝ እንደዛ አይደለም ራሳችን ስንክድ እንደዛ ነገሮችን ነው የምናስበው ስለነዚህ ነገሮች ነው የምንጨነቀው ስለዚህ የህይወታችን ዋና ማዕከል የሚሆነው ማን ነው ክርስቶስን ማግኘት አለባት ህይወቴ ክርስቶስን ማስደሰት አለባት ህይወቴ አያችሁ መጽሐፍ ምንድነው የሚለው ያንስ ወንጌል ምዕራፍ 14 ላይ ትእዛዜ በርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው ተመልከቱ ትእዛዜ በርሱ ዘንድ ያለችው የሚጠብቃትም አለ የሚወደኝ እርሱ ነው ክርስቶስም ወደድ የሚረጋገጠው አንዱ ትእዛዙን በመጠበቅ ትእዛዝን ለመጠበቅ ስንሄድ ደግሞ ሁለት ፈቃድ ይነሳብናል ዮሐንስ አፈወርቅ ሶስት አይነት ጦርነቶች አሉ ይላል ከነዚህ ከሶስቱ ጦርነቶች አንዱ ሰው ራሱ ከራሱ ጋር የሚያደርገው ጦርነት ነው ይላል ሁለተኛ እዚሁ አንድ ሀገር ውስጥ ነው ለምሳሌ ኢትዮጵያ ውስጥ ኖረን እርስ በርሳችን የምናደርገው ጦርነት ሶስተኛ አንድ ሀገር ከሌላ ሀገር ጋር የምትጣላው ይልና ከነዚህ ከሶስቱ የሚከፋው ራሳችን ከራሳችን ጋር የምናደርገው ጦርነት ነው ይላል ሰው ራሱን ማሸነፍ ከቻለ እርስ በርስ ጦርነት አይኖርም ይላል ምንድነው የራስ ጦርነት ውስጣችን ላይ ክፉ አለ ክፉ ስሜት አለ ያ ክፉ ስሜት አመንዝር ስረቅ ተሳደብ ተማታ እንደዚህ አድርግ ምን ክፋትን እንድም ከዚያ በተቃራኒው ደግሞ አይ አታመንዝር አይ አትግደል አይ አትመዝው አታመንዝር ምትል ደግሞ አለች እነዚህ ሁለቱ ይፋጫሉ እነዚህ ሁለቱ ይጋጭ እርስ በርሳቸው ይደባደባሉ ይፋጫሉ በዚህ ጊዜ ክርስቲያን ምንድነው የሚያደርገው መልካሙን እየመረጠ ክፉን እየተዋጋ ድል እያደረገ ይላል ማለት ያን ጊዜ በራሱ ላይ የነገሰው ክፉ ጠባይ በራሱ ላይ የነገሰው እየተቀጣጠለበት ያለው ክፉ አስተሳሰብ ድል ሲያደርገው ያን ጊዜ ራሱን ለክርስቶስ የሰጠ ራሱን የካደ ይባላል ማለት ነው ተመልከቱ ሰለስቱ ደቂቅን ሰዓት ውስጥ ናቡከደነጾር በጨመራቸው ጊዜ እሳት ውስጥ ነው አይደል የጨመራቸው ምን እንዲሆኑ ነው የጨመራቸው መልሱ ምን እንዲሆኑ በናቡከደነጾር አይምሮ ወይም ጭንቅላት ወይም ዕውቀት ሰለስቱ ደቂቅ ምን ሊሆኑ ነው እሳቱ ሲገውስ ምን ሆነዋል ማለት ተቃጥሏል በሱ አስተሳሰብ ማለት ተመልከቱ ዮሐንስ ቃሲያን የተባለ ሊቅ ምን ይላል ናቡከደነጾር የተባለው ዲያብሎስ ነው ይላል እሳት የተባለው ፍትወት ነው ይላል የዝሙት ስሜት ማለት ተመልከቱ በእያንዳንዱ አማኝ ሰውነት ውስጥ ናቡከደነጾር የተባለ ዲያብሎስ የዝሙትን እሳት ያነዳል የቂምን እሳት ያነዳል የቅናትን እሳት ያነዳል የጥላቻን እሳት ያነዳል የትዕቢትን እሳት ያነዳል ሰለስቱ ደቂቅ ግን ምንድነው ያሉት ተመልከቱ የፈጠረን አምላክ አንተ ከምትከተል እሳት ባያድነን እንኳን ይገርማል ትምክታቸው የእምነታቸው ትምክት ማን ላይ መሰረት ያደረ ባያድነን እንኳን አለ አንተ ላቆም ከወጣወት ምን አናረግም አንሰግድም እንደሚያድነን እናምናለን ባያድነን ግን አንሰግድም አሉ አያችሁ እምነታቸው ስለዚህ እዛ እሳት ውስጥ ገቡ እዛ እሳት ውስጥ ገቡ ማን መጣ አምላክ ወሰብ ቅዱስ ገብርኤል አይደል እኛ ምን ልበትም ጋር ገብርኤል ማለት ጋቦር አምላክ ወሰብ ማለት ነው የክርስቶስን የስጋዌ ስም የያዘ ነው እሳት ውስጥ ገባ አብሯቸው ዝማሬ ጀመረ ማለት በዚያ መከራ ውስጥ በዚያ መቃጠል አስደናቂ በሆነ መንገድ ለእግዚአብሔር ምስጋና ማቅረብ ጀመሩ
ስለዚህ ምንም የሚያስፈራ ጭንቅ ቢመጣ ምንም አይነት መከራ ቢመጣ ምንም አይነት ስቃይ ቢመጣ በዚያ ስቃይ ውስጥ ክርስቶስ ከኛ ጋር እንዲሆን ካደረግነው ከስቃዩ የምንሻገርበትን አስደናቂ የሆነ ሰላም ይሰጠናል። በመከራ ውስጥ ያለ ሰላም፣ በመጠላት ውስጥ ያለ ሰላም፣ በመገፋት ውስጥ ያለ ሰላም፣ በመናቅ ውስጥ ያለ አስደናቂ የሆነ ሰላም አለ። አይምሮን የሚያልፍ ሰላም ይሏል ይሄንን አይምሮን የሚያልፍ ሰላም። ስለዚህ ናቡከደነጾር ያቀጣጠለው እሳት 3 ደቂቃ ላይ ይሰራ ያልቻለው ራሳቸውን ስለካዱ ነው። እና ክርስቲያኖች ራሳችንን ሳንክድ ክርስቲያንን ማለት አንችልም። ፈቃዳችን ለክርስቶስ ማስገዛት፣ ሐሳባችን ለክርስቶስ ማስገዛት፣ በሱ ሐሳብ መኖር፣ ያን ጊዜ ክርስቲያን መሆናችን በጉልህ ይታወቃልና በውስጣችን ያለውን የመቀናናት፣ የመጠላላት፣ የመሰዳደብ፣ የመናናቅ ሐሳብ በሙሉ አምላካችን እግዚአብሔር በቸርነቱ ማጭድ እየቆረጠ ይጣልልን። ገበሬ ዘርዘርቶ እንዳያበቅል የሚያረገውን አረም እንደሚነቅል በእውነት አማናዊው ገበሬ አምላካችን ክርስቶስ በህሊናችን ውስጥ የበቀለውን አረም የኃጢአት አረም ነቃቅሎ መልካም ዘር መልካም ፍሬ እንድናፈራ በቸርነቱ ሁላችንም ይርዳል። ያስተማረን የመከረን የአባቶቻችን አምላክ ሁሉ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር።